ሰላም ቢትናችሁ ያገሬ ልጆች እኔ በጣም ደህና ነኝ ሁላችሁም ሰላም ደህናችሁ ተስፋ አድርጋለሁ ዛሬ እንደምትመለከቱት የአበባ ጎመን ሾርባ ነው ማዘጋጅላችሁ በጣም ቀላል ፈጣን ነው ቤተሰቦቹን ልትመግቡት የምትችሉት በተለይ እንደዚህ ክረምት ላይ እኛ ቤት ክረምት በጋንልም ሾርባ በጣም ነው የምንወደው ሶ አሳያችኋለሁ በጣም ተወዱታላችሁ በእርግጠኝነት የሚያስፈልገኝ ነገር አንድ ራስ የአበባ ጎመን እንደዚህ አንድ ራስ ሽንኩርት እንደዚህ የተከተፈ በደቃቁ ሁለት ከተቅተለቅ ያለ ድንች አንድ ነጭ ሽንኩርት እንደዚህ ዝንጅብል መጠቀም ትችላላችሁ እንደ ምርጫችሁ እኔ አልጠቀምም ቂቤ እንደዚህ ተቀማለሁ በግምት አንድ የሾርባ ማንኪያ አካባቢ ማለት ነው እና የዶሮ ወይም የበሬ ወይ አትክልት መረቅ ደስ ያላችሁን መረቅ እንደዚህ መጠቀም ትችላላችሁ አለበለዚያ ደግሞ የዶሮ መረቅ ካላችሁ ፈሳሹ ማለት ነው ዶሮ ቀቅላችሁ ያስቀራችሁት ውሃ ካለ እሱን መጠቀም ትችላላችሁ ውሃ ቆንዶ በርበሬ ጨው እና ሌሎች ማጣፈጫዎች የምትፈልጉ ከሆነ ተጨማሪ መጠቀም ትችላላችሁ ለኔ ግን ይሄ በቂ ነው ሶ ወደ ዝግጅቱ እንሄዳለን አብራችሁን ቆዩ ወደ ማዘጋጀቱ እንግዲህ ሲሄድ አንድ ድስት እንደዚህ እጥዳለሁኝ እንደምትመለከቱት ከዛ የገበታ ቅቤ ነው መጠቀመው ዘይት ማረክ ትችላላችሁ ጾም ወራት በተለይ ከሆነ ጾመኞች ዘይት መጠቀም ትችላላችሁ ቅቤውን እንደዚህ አረጋለሁኝ የሚያስፈልገኝ ወይም የተነጠረ ኢትዮጵያ ቅቤ መጠቀም ይቻላል ግዴታ ይሄ የለጋ የገበታ ቅቤ መሆን የለበትም ማለት ነው ቅቤውን አደርጋለሁኝ ቅቤው እንደዚህ ትንሽ እንዲቀልጥጠዋለሁ ሾርባ ማንኪያ አካባቢ በቂው ነው ከፍን ታረጉት እንደ አበባ ጎመናችሁ ብዛት ነው እንግዲህ እና እንደምትፈልጉት የቅባት መጠን ከፍ ዝቅ ማድረግ ይቻላል ከዛ ሽንኩርቱን በሱ እንግዲህ ትንሽ ጠበስ ጠበስ አድርገዋለሁ ሽንኩርቱን ማብሰል እና ከዛ በኋላ ቅቤውን ማድረግም ይቻላል ምንም ለውጥ የለውም በነገራችን ላይ ንጹህ ለጋ የገበታ ቅቤ ጤናማ ነው ምንም ችግር የለውም የሁሉ ነገር ሲበዛ ነው እንጂ ችግሩ በልክ ከሆነ ንጹህ የገበታ ቅቤ መጠቀም ጤናማ ነገር ነው እንደዚህ ጠበስ ጠበስ አድርገዋለሁ ትንሽ ከዛ ነጭ ሽንኩርቴን ፈቀፍቃለሁ በኋላ ላይ ማድረግ ይቻላል ችግር የለውም ግን የነጭ ሽንኩርቱ ጣዕም በጣም እንዳይገን ሽታው ከሩቅ ነው የሚጣራው በጣም ነው ደስ የሚለው ገና አሁን ሲሰራ ማለት ነው የታስቤ ካላችሁ ጥሩ ጥፍ ከሌላችሁ ደግሞ ደረቅ ታስቤ መጠቀም ይችላል መጨረሻ ላይ ማለት ነው ለማስዋብ እና ያው ለፍስ ከዛ በኋላ እንግዲህ ድንቻችንን እንጨምራለን ይሄን ያልከረሰለ ርቂው ነው አብሮ መብሰል ስለማይቀር ከዛ በዚህ መሀል አበባ ጎመኑ እንትን እንዲህ ቶሎ እንዲበስልልኝ ትንሽ አነሳ አነሳ አድርጌ ቆራርጠው እና አለቀልቀዋለሁ እንደዚህ ቆራርጠውና አበባ ጎመኑ አለቀልቀዋለሁ ማለት ነው
ይሄን መበዳት ይችላል አጥራ እንደዚህ ከዛ እችን አደቀልቃትና ይላ ለቀልቀውና ጨምራለሁ ማለት ነው። እንግዲህ ከዛ ይሄንን ተረስተረስ ይያርኩት ነው ማለት ነው። ከዛ አባ ጎመኔን እጨምራለሁ ማለት ነው። ውሃ ከጎን እያፈላሁ ነበረ በውሃ ማፍያዬ። ከዛ እሱን እጨምርበታለሁ። እንደምታዩት ውሃውን ሞላ አድርጓለሁ የበለጠ ማለት ነው። ሸፈን እንዲያደርገው አድርጓለሁ። ጨመር አድርጓለሁ ውሃው እንደዚህ ሸፈን እንዲያደርገው ማለት ነው። ከዛ በኋላ እንግዲህ ቅድም ያሳየዋችሁን ይሄንን መረቅ እጠቀማለሁ ማለት ነው። የአትክልት መረቅ ነው። የዶሮ ሾርባ እና መረቅ ካላችሁ ፈሳሽ ማለት የተቀቀላችሁ ይቀራል። ዶሮ ቀቅላችሁ ያስቀመጣችሁት ካለ እሱን መጠቀም ይቻላል። የዶሮ መረቅ እንደዚህ አይነት ያንጠቀም ትችላላችሁ። የበሬ ይሄ አትክልት ነው። አሁን አንድ የሾርባ ማንኪያ እጠቀማለሁ። እዚህ ላይ ዝንጅብል ማድረግ ትችላላችሁ፣ አማራጭ ማለት ነው፣ ግዴታ ግን አይደለም። እኔም ሀሳቤን ቀይሬ አሁን ትንሽ ዝንጅብል አደርግበት ነው። ትንሽ ዝንጅብል አደርግበታለሁኝ። ሳላበዛ የባለቤት አባት አይወድም ሲበዛ። ነጭ ሽንኩርቱም መጀመሪያ ያደረግኩት ለዛ ነው። ነገ ለሱ ስለምወስድለት ከንሺ ብዙ ካልበዛ ችግር የለውም፣ ብዙም ልብ አይለው። ይህንን ይመስላል ማለት ነው። አሁን እከድ ነው እና እንዲበስል እተዋለሁ። በደንብ ሳቱን መለስ አድርጌ እንዳይ እንትን እንዳይ እንዲበስል እተዋለሁ። ሲበስል እንገናኛለን ድጋሚ። ቀረው ገና አልበሰለም። አሁን ይበቃዋል፣ በስሏል። በደንብ በስሏል። መጀመሪያ ጨውን እቀምሰዋለሁ። በቂ ነው። እንደዚህ እያደረኩ ቀንስለታለሁ። ወደ ሳህን ተጠፋብኝ፣ ትንሽ ተፋጠፋኝ። አነስ አነስ ያሉትን ማለት ነው። አነስ አነስ ያሉትን ብቻ ነው የምወስደው። ትልልቆቹን አልፈልጋቸው። ከዛ እንደዚህ አድርጌ እፈጨዋለሁ። እሺ ጉብለኝ እሳቱን አጥፋለሁ። ደስ የሚያደርግ ስትያት ኑራት
ፈጭቼ ስጨርስ እንገናኛለን። ድምጹ ላይ ረብራችሁ እንደዚህ በደንብ ክሬም እስከሚሆን እስከሚሆን ድረስ በደንብ ከፈጨሁት በኋላ ክሬም መጠቀም ትችላላችሁ። ሽላግራም መጠቀም ትችላላችሁ። ጀምን ያላችሁ ክሬም ማረክ ትችላላችሁ። እኛ ቤት አይወዱም፣ ባለቤቴ የማይወድም፣ ልጆች የማይወዱም፣ እኔም ደስ አይለኝም ብዙ ክሬም ሲገባበትና በቂ ነው። ከፈለጋችሁ ግን ቂቤውን ጨመር ማረክ ይችላል። አሁንም መጨመር ተጨማሪ ቂቤ ከዛ በኋላ ይሄንን ጨምርበታለሁ። ቁርጥራጦቹን ማለት ነው መልሼ ጨምራቸዋለሁ። ፈጨው ብቻ እንዳይሆን እና ሲታይ ማምራት ይሄንን እጨምረዋለሁ። ይህችን ውስጡ የተቆራረጠ አለው ማለት ነው። ክሬሙ ኖርማሊ ያጣፍጠዋል በጣም። የምትወዱ ከሆነ ማድረግ የተሻለ ነው ባይኔ። ከዛ በኋላ እንግዲህ ከርሰል ያስፈልገኛል። እንግዲህ ይህን ያህል ካዘጋጀን በኋላ እንግዲህ በዚህ መልኩ ሰርቭ እናደርገዋለን ማለት ነው። መለከቱት ልጆች ለመብላት ተዘጋጅተዋል። ከዛ ካላችሁ ፍሬሽ ፐርስሊ፣ ከሌላችሁ ደግሞ የደረቀውን ቢሆን ለሌላው ትንሽ እንደዚህ መስነስ አድርጎ ሰርቭ ማድረግ ነው ማለት ነው። በጣም ጣፋጭ ነው። አይ ሆፕ እንደምትወዱት ሞክራችሁ አስተያየታችሁን ጻፉልኝ። ይህን ይመስል ነበር እንግዲህ የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ ያድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ።